ጤና ይስጥልን እንደምን አመሻችኋል የተከበራችሁ ተመልካቾቻችን አሁን 12 ሰዓት ነው ከአማራ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የሰዓቱ ዜናችን ነው ተጀመረ ስማችሁ ሸቴ ነኝ አብራችሁን ቆዩ ወደ ቀዳሚው ዜና ስናልፍ መንግስት በቅርቡ በርካታ አስረኞችን በይቅርታ መልቀቁ ይታወቃል ክሳቸው ተቋርጦ እንዲፈቱ ከተወሰነላቸው አስረኞች መካከል ኮሎኔል ደመቀ ዘውዱ ይገኙበታል ኮሎኔል ደመቀ ዘውዱ ዛሬ ከስር መለቀቃቸውን በጎንደር ከተማ የሚገኘው ዘጋቢያችን አብዮት ከፋላ አረጋግጧል መረጃውን ተከታትለን መለስ ጅግ በጣም ጥሩ ስሜት ተሰማኛል ደስ ብሎኛል እውነት ነው ማለት እግዚአብሔር አመሰግናለሁ ሁሉም ያርግ እግዚአብሔር ነው ከዛ ሁሉ ችግር ወጥቼ እስካሁን በሰላም በጤና ነው የቆየሁት እና እግዚአብሔር መጀመሪያ አመሰግናለሁ በሁለተኛ በችግሬ የደረሰ ለአማራ ህዝብ የአማራ ክልል በተለይ ጎንደር ህዝብ ለኔ ሲሉ እስከ ህይወታቸውም የከፈሉ ወንድሞቼ አሉ እጅግ በጣም አመሰግናለሁ ለሞቱባቸው ቤተሰብም መጽናናት እመኛለሁ እና ለዚህ ህዝብ እውነት እጅግ በጣም ኮርጄበታለሁ በጣም አመሰግናለሁ በሶስተኛ ደረጃ መላ አማራ ክልል መንግስት አመሰግናለሁ የአማራ ክልል መንግስት ህጉን ተከትሎ ለኔ ብሎ እስከመጨረሻ ተከራክሮልኛል አሁንም እንደወጣ ትልቅ አስተዋጽኦ አድርጓል በጣም አመሰግናለሁ የአማራ ክልል ስልም የጸጥታ አካሉ በተለይ ህጉን ተከትሎ በጣም ደስ ካለኝ ያ ሁሉ ግርግር በነበረበት ከህግ ሳይወጣ ህግን ተከትሎ በሚለው ህዝብን ሳይገድል ፍርአትን ለማስከበር እኔም ከዚህ ሁሉ ችግር በሰላም እንደወጣ ከህዝቡ ጋር ሆኖ በሰራው ስራ የጸጥታ አካል በጣም አመሰግናለሁ እስካሁንም እዚህ ሆኖ በእስር ቤት ባለሁበትም ይህ ማረሚያ ቤት የጸጥታ አካል አንድ አካል ነው የኔም ሰብአዊ መብትም ክብርም በስርዓት እንዲያዝ ጥሩ አያያዝ አድርገዋል በዚህ አጋጣሚም ማረሚያ ቤቱ እጅግ በጣም አመሰግናለሁ ዘጋቢያችን አርብለት ከሳቸው እንዲቋረጥ ከተወሰነው በወልቃይት ያማራ ማንነት ጥያቄ ጉዳይ በእስር ላይ ከነበሩት ሰዎች መካከል ኮሎኔል ደመቀ ዘውዱና 10 እስረኞች ማምሻውን ከእስር ተፈተዋል። ጎንደር ከተማ ለሶስት ቀናት በተጠራ አድማ ሳቢያ የንግድና የትራንስፖርት አገልግሎት መቋረጡን ነዋሪዎች እየገለጡ ነው። በጎንደር ከተማ ተቀስቅሶ ከነበረው ተቃውሞ ጋር በተያያዘም በርካታ ሰዎች በተከሰሱበት መዝገብ ክሳቸው ሲቋረጥ ሁለት የዋልድባ መነኩሳትና አንድ ግለሰብ ክስ አለመቋረጡን ጠበቃቸው ገልጠዋል። ዛሬ በነበረው ችሎት መነኩሳቱ በማረሚያ ቤት ውስጥ የሃይማኖት ልብሳቸውን እንዲያወልቁ በድብደባና መሬት ለመሬት የተጎተቱ በደል ተፈጽሞባቸዋል የሚል ለፍርድ ቤቱ ማመልከታቸውን ጠበቃቸው ጨምረው ገልጠዋል። ጽዮን ግርማ የሁሉንም ዘገባዎች ዝርዝር ይዛ ቀርባለች። የወልቃይት መፍትሄ አፈላላጊ ኮሚቴ አመራር የነበሩት ኮሎኔል ደመቀ ዘውዱ በዛሬው ዕለት ከእስር ተፈተው ከቤተሰቦቻቸው ጋር መቀላቀላቸውን የቤተሰቡ አባል የሆኑ አቶ ወረታው አዛና የተባሉ ግለሰብ ኮሎኔል ደመቀን እንዲያገናኙን ማምሻውን ጠይቀያቸው ነበር። ተፈተው ወደ ቤት እየገባነ ይሰም ወደ ቤት እየገባን ነው መንገድ ተዘግቶም ነው አሁን በፖሊስ ኃይል ተከብቶ ወደ ቤት እየገባን አሁን እየገባን ነው። አቶ ወረታው የኮሎኔል ደመቀ ወንድም ነው ታድል? አዎ ቤተሰብ ነው። ምን ተሰማ ማዎች እሳቸው ተፈተው ሲያገኙ እጅግ ላቀረበስታ እንደዛ የደስታም እንዲሁ አይቼ ሰምቼ ባላቆም በፊት እኔም ሆነ ሌላ ሰው ነዚህ ያልተደስተው ያለ ትልቅ ደስታ ለአማራ ህዝብ እንኳን ደስ አለው ለጀግናው የጎንደር ህዝብ እንኳን ደስ አለው ከእጅ የቀለበት አትገባው። አመሰግናለሁ። ኮሎኔል ደመቀን ማግኘት ይችላል አቶ ወረታው?
ኮሎኔል ደመቀ አሁን ገና ከመኪና ወርዶ ወደ ቤት እየገቡ ነው። እዚህ ላፈላልገው በር መግቢያ ሰው ቤት ጤና ይስጥልኝ ኮሎኔል ደመቀ እንደምን አሉ? እንኳን ከእስር ተፈቱ። አሜን አሜን። ሰላም ላይ ገብረ መሰግናለሁ። ቀጥሎ ለእኔ ብሎ ጎን የቆመ የአማራ ክልል ህዝብ እናመሰግናለሁ። ያው የአማራ ክልል መንግስትም በጣም አመሰግናለሁ እና እግዚአብሔር ይመስገን ደህና ነኝ፣ ሰላም ወጥቻለሁ። ከዚህ በላይ መናገር አልችልም። እረፍት ማድረግና ሁኔታውን መከታተል አለብኝ። ሌላ ጊዜ ብታነጋግሩኝ ይሻላል አሉ መዋሏን ነዋሪዎች ለአሜሪካ ድምጽ ተናግረዋል። ቤት ውስጥ የመቀመጥ አድማ ለሶስት ቀናት መጠራቱን የገለጹት አንድ ነዋሪ ማምሻውን አነጋግሬያቸው ነበር። ምንም ነገር እንቅስቃሴ ነው፣ በእግር እንቅስቃሴ ብቻ ነው። የተሽከርካሪ ፖሊስ፣ የአምቡላንስ ና የመንግስት የጸጥታ መሰረር ነክሽ የሚንቀሳቀስ ሱቆች፣ የገበያ ቦታዎች፣ የመንግስት መስሪያ ቤት የመሳሰሉት ነገሮች ተከፍተው ነበር። የግል ሱቆች ምናምን እንደተዘጉ ነው እና ሲቀለሙ ምናሉ ያልከፈቱ ተብሎ ማለት ነው። ሲቀለሙ ማለት ማን ነው የሚቀልማቸው? ንግድና ኢንዱስትሪ የክፍለ ከተማ ማለት ነው። ያልከፈቱት ላይ ምልክት እያደረገባቸው ነበር? ምልክት እያደረገው ለቅጣት ማለት ነው። ባጃጆች ፓርኪንግ ቦታ የቆመ የለ እነሱን ራሱ ሊፈቱ ብለው ነበረ። በየቦታ በሚመቻቸው ቦታ በየግቢ ቤተሰብ ቦታ ስለሆነ ያቆማቸው። ለምንድን ነው ስራ ማቆም አድማ የተጠራው? ስራ ማቆም አድማ የተጠራው የህወሓት አመራሮች ይውረዱ፣ ሌላ ጥያቄ የለም። ከተማው ህዝብ ተስማምቷል በዚህ አድማው? ለምን መሰለሽ ባይስማማም አንዳንዱ ወጣቶች አሉ እና ከመሀልም የጸጥታ አካል ጥሩ አይደለም፣ ደስተኛም ስላልሆነ ማለት ነው። በአመራር ሂደቱ ያው ለውጥ የሚፈልግ ነው የሚመስል ሁሉም የጸጥታ አካል ቁመ እያየ ነው የነበር። ባጃጅ ሲያስፈራር፣ ታክሲ ሲያስፈራር አሁን ቁመ ሲያየ ነው የነበር። ለስንት ቀን ነው ይሄ አድማ ይደረጋል የተባለው? ለሶስት ቀን ከሰኞ እስከ እሮብ። አድማው ጠሪ ያለው በምንድን ነው የተላለፈው? የደረሰ የሰማኸው መረጃ አለ አንተ? ወረቀት በጣም ወረቀት የለ በሱ ነው የተበተነ። ጎንደር ብቻ ነው? ጎንደር ዙሪያ ያሉ ሌሎች ቦታዎች ይሄ ነገር ተግባራዊ ተደርጓል? የሰማኸው ነገር አለ? ጎንደር ከተማ ብቻ። ሌላውን በአርዳን ያንደ የነበረ ጎንደር ከተማ። በሌላ በኩል በዛሬው ዕለት አቶ ተሻገር ወልደ ሚካኤል በተባሉት ሌላ የወልቃይት ኮሚቴ አባል ስም በሚጠራ መዝገብ ከተከሰሱ 35 ተከሳሾች መካከል የ32ቱ ክስ ሲቋረጥ የዋልድባ መነኮሳት የሆኑት አባ ገብረ ኢየሱስ ኪዳነ ማርያም እና አባ ገብረ ስላሴ ወልደ ሃይማኖት ክስ አለመቋረጡን ጠበቃቸው አቶ አማሃ መኮንን ለአሜሪካ ድምጽ ገለጹ። ያለፈው አርብ አካባቢ ይመስለኛል ያው መንግስት በጀመረው አካሄድ መሰረት መዝገባቸው ወይም ክሳቸው ከተቋረጠላቸው ሰዎች መካከል ወይም ታሳሪዎች መካከል እና አባ ገብረ ኢየሱስ የተከሰሱበት መዝገብ ያሉ ተሻገር ወልደ ሚካኤል በሚል የሚታወቀው መዝገብ አንዱ እንደሆነና በዛ መዝገብ ላይም እንደውም አንዳንዶቹ ስማቸው ተጠቅሶ ክሱ የተቋረጠላቸው መሆኑን በሚዲያ ሰምተናል። ስለዚህ ዛሬ ችሎት ስንቀርብ የእኛም እምነት እንደዚሁ በዚሁ በተነገረው በሚዲያ በተላለፈው መሰረት ክሳቸው እና አባ ገብረ ኢየሱስ ይቋረጣል የሚል ነበረ። ከዛም ባለፈ እንደውም ወደ ችሎት ከመግባታችን በፊት ክሳቸው የተቋረጠ መሆኑና ይህንኑ የሚገልጸው ደብዳቤ የተዘጋጀ መሆኑ መረጃ ደርሶን ነበረ። እንግዲህ በዚህ ሁኔታ እያለን ችሎት ተሰይሞ መዝገቡ ተጠርቶ እየተስተናገደ ባለበት ሁኔታም የተቋረጠላቸውን ተከሳሾች ስም ዝርዝር የሚገልጽ ደብዳቤ በአቃቢ ሕግ በኩል ለፍርድ ቤት ተሰጥቷል። ፍርድ ቤቱ በኋላ ላይ ግን ክሳቸው የተቋረጠላቸውን ተከሳሾች በንባብ ሲገልጽ እነዚህ ሁለት የዋልድባ መነኮሳት ስም እና የአንድ ሌላ ተከሳሽ ስም በመዝገብ ውስጥ ያለ ክሳቸው ከተቋረጠላቸው ተከሳሾች ዝርዝር ውስጥ አልተጠቀሰም፣ አልተገለጸም እና ትንሽ ግራ የመጋባት ሁኔታ ነው የተፈጠረው በሁላችንም። አቃቤ ሕግ በቀሩት ተከሳሾች ላይ የሚያሰማውን ምስክር ለመለየት ተጨማሪ ቀነ ቀጠሮ
እንዲሰጠው በመጠየቁ መዝገቡ ለሚቀጥለው ሳምንት መቀጠሩን የገለጹት አቶ አማሃ በሌላ በኩል መነኮሳቱ በማረሚያ ቤት ይፈጸምብናል ያሉትን በደል ለፍርድ ቤት ማመልከታቸውን ተናግረዋል። እንደሚታወቀው አባ ገብረኢየሱስ መነኮሳት ናቸው። የሃይማኖት ስርዓቱ በሚያስገድደው መሰረት የራሳቸው አልባሳት ይጠቀማሉ። ወደ ማረሚያ ቤት ሲገቡ ደግሞ እንግዲህ ማረሚያ ቤቱ ያው የቀጠሮ እስረኞችን የሚያለብሰው ዩኒፎርም አለ። ይህንን እንዲለብሱ የተጠየቁበት ሁኔታ ነበር እንደገቡ አካባቢ። በኋላ ግን ያም ለፍርድ ቤት አቤቱታ በማቅረባችን እና ምናልባትም በማረሚያ ቤቱም በእስር ቤቱም ይህንኑ በመረዳት ይመስላል ይህን ጥያቄ አቁመው ነበረ። በኋላ ላይ ግን ይህንን የሃይማኖት ልብሳቸውን እንዲያወልቁ የማስገደድ ብቻ ሳይሆን በእነሱ በኩል ስንሞት ብቻ ነው ይህንን ልብስ ልናወልቅ የምንችለው አናወልቅም በሚል ማረሚያ ቤቱ ደግሞ አሁን ልታወልቁ ይገባል በሚል ባለመግባባት ከአንዳንድ በመሳች እነሱ በስም ከሚጠቅሷቸው የማረሚያ ቤት ሰራተኞች እና ኃላፊዎች ጋር አለመግባባት ተፈጥሯል። አለመግባባት ብቻ ሳይሆን በተለይ አባ ገብረ ስላሴ ድብደባ ሁሉ እንደተፈጸመባቸው፣ ማንገላታት መሬት ለመሬት ሁሉ እንደተጎተቱ ያቀርባሉ። አባ ገብረ ኢየሱስም በተለይ በአሁኑ ጊዜ ከዚሁ ጋር በተያያዘ በቅጣት መልክ ይሁን እሳቸው በማያውቁት ምክንያት ማረሚያ ቤት ውስጥ ዞን 5 እየተባለ በሚጠራው ክፍል እንዲገቡ መደረጋቸው እና ያ ዞን 5 የሚባለው ክፍል ደግሞ እንደ እስረኛ አቋያየት በጣም አስቸጋሪ ቦታ መሆኑንም እና ብዙ ጉዳት እየደረሰባቸው መሆኑን ነው ለችሎቱ የገለጹት። ችሎትም እንግዲህ ይህንን በጽሁፍ አድርገን እንድናቀርብና ችሎቱ ተገቢ የሚለውን ትዕዛዝ እንደሚሰጥበት ቃል ገብቶ ነው የተለያየ ነው ዛሬ። መንግስት የፖለቲካ ምህዳሩን ለማስፋት እስረኞችን እንዲፈታ ባስታወቀው መሰረት በተለያየ መዝገብ የሚገኙ እስረኞችን በተመለከተ አቃቤ ሕግ ክስ እያቋረጠ ሲሆን ሁኔታው የተበታተነ በመሆኑ የክስ ማቋረጥ ሂደቱ እንዴት እየተከናወነ እንደሚገኝ ወጥ የሆነ መረጃ የለም ሲሉ ያነጋገርናቸው ጠበቆች ገልጸዋል። በዚህ መዝገብ ላይ ክሳቸው የተቋረጠው ተከሳሾች ጠበቃ የሆኑት አቶ አለኸኝ ምህረቱ በበኩላቸው አሁንም በርካታ ደንበኞቻቸው ከእስር እንዳልተለቀቁ ወይም ክሳቸው እንዳልተቋረጠ ተናግረዋል። ጎንደር ከተማ ላይ ተጠርቷል የተባለውን የሶስት ቀን አድማ በተመለከተ መረጃ እንዲሰጡን የአማራ ክልላዊ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን የእጅ ስልክ ላይ ተደጋጋሚ ሙከራ አድርገን አልተሳካልንም። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።